በፓርላማ አብረውት የነበሩ አንዳንድ ሰዎች እንደሚገልጹት የህዝቡን ችግር በግልጽ በፓርላማ በማስረዳቱ ብዙ የህዝቡን ችግር መፍታት ችሏል። እቅዱ ሁሉ ከሸፈ። በዛ ምክንያት ጥቂቶች ተለይተን ቀጥታ ወደ ሶማሌ እንድንሄድ ተገደደ። ብዙ ለሰዎች የሚቀፉ ነገሮችን እንኳን በልተን እንደዛው ሆኖ ሰው አልተረፈ። አጎጊሌ የሚባል ቦታማ ሰው ቁጭ እንዳለና አይቀር። የርሱ የነሩ አላማና የትግሉ ግብ ለሲዳማ ህዝብ ነጻነት ነው። የረባ ቤት እንኳን አንነበሩ። እንደ ኢትዮጵያውያን አቆጣጥር በ1923 ዓመተ ምህረት የተወለደበትና ይቺን ዓለም የተቀላቀለበት ዓመት ነበረ። 8 10 ዓመታትን እንኳን ደፍኖ በዚች ዓለም የመኖርና የመቆየት ድል ባገኝም በኖረበት ትንሽ ዕድሜ ዘመን የማይሽረው ከትውልድ ትውልድ የሚተላለፍ የህዝብና የሀገር ፍቅር እንዲሁም አልበገር ባይነት ለነጻነትና ለእኩልነት የመታገልና የመስዋዕትነት መንፈሱን በብዙዎች ልብ ውስጥ አስርጾ አልፏል። ይሄ የነጻነትና የእኩልነት ታጋይ የሲዳማ አርነት ንቅናቄ የሲያን መስራችና ሊቀመንበር ጀግናው አቶ ወልደ አማኑኤል ዱባለ ድጉና ከአባታቸው ባላምባራስ ዱባለ አንካርሶና ከእናታቸው ወይዘሮ ሻቃጣ ጋዳዬ በቀድሞ አጠራር በዳሌ ወረዳ በአሁኑ አጠራር ወንሾ ወረዳ በገጃባ ቀበሌ በልዩ አጠራር ስሙ አቶካ በሚባል መንደር ተወለዱ። በወቅቱ የንጉሱ አስተዳደር በሲዳማ ብሔር ላይ ከመያደርሰው ጭቆና የተነሳ የሲዳማ ህዝብ በትምህርት ገበታ ላይ እንዳይገኝና እንዳይማር በሚደረግበት ልዩ ልዩ ተጽዕኖ አብዛኛው የሲዳማ ህዝብ ከትምህርት እንዲርቅ ተገዶ ኖሯል። አቶ ወልደ አማኑኤል ዱባለ ድጉና እንደ ሌሎች የሲዳማ ልጆች ሁሉ በዚህ ተጽዕኖ ውስጥ የነበረ ቢሆንም አንድ እስጢፋኖስ በሚባሉ የአብነት ትምህርት ቤት መምህር በነበሩ ቄስ በኩል ባገኘው አጋጣሚ ተጠቅሞ ፌሮ በሚባል ቀበሌ በተክለ ሃይማኖት ደብር ሃግዝ ብሎ ፊደል መቁጠር ጀመረ። አንኑ መስካ እንትኝ አንጀሬ ነን ወናዩ ሞቀ ሲትራ አባ ስጢፋኖስ ይናን ቀሲትራ ፌሮ መስካ እንትኝ። አባቱ በልጅነቱ ፌሮ የሚባል ቦታ ወሰደው። አባ ስጢፋኖስ ለሚባል ቄስ ሰጥቶት እዛ ነው የቄስ ትምርቱን የጀመረው። ያደገውም እዛ ነው። ቄሰት ትምርቴ ሳእ ከቄስ ትምህርት ቤት አልፎ ድርሳን ከደረሰ በኋላ ራስ ደስታም ይባል ትምህርት ቤት ትምርቱን ቀጠለ። በቄስ ትምህርት ቤት ባገኘው ዕቀት መጻፍና ማንበብ ከጀመረበት ጊዜ አንስቶ አባቱ በሚመሩት አጥቢያ ችሎት በጻፊነት ማገልገል ጀመረ። ማልከታ ታፍራደግነው ማንም ያኔ ብዙ መጻፍና ማንበብ የሚችል ወረዳ ማመልከቻ ለሚፈልጉና ወረዳ ላይ ክስ ለነበረባቸው ባለ ጉዳዮች ስፋይ ዘጣቸው ነበር። ከዛም በተጨማሪ የግብር ካርኒ ለጠፋባቸው ራሱ ጉዳያቸውን ያስፈጽማል። ማነው አገልግሎት አንኖ አቆጣ ተማራው ኪሮ አከባበ ተሎ ለዝቡም ዘርፈ ብዙ አገልግሎት ይሰጥ ነበር። ስለሚማር ጥሩ ተሰሚነት ነበረው። ማመልከቻና የመሳሰሉ ነገሮችን መጻፍ ስለሚችልና ብዙም የተማረ ሰው ስላልነበረ ለባለ ጉዳይ በሚሰጠው አገልግሎት ያኔ ለማመልከቻ ይከፈል የነበረውን 50 ሳንቲም ስለማያስከፍል ህዝቡን በጣም ወደደው። ወልደ አማኑኤል ዱባለ ድጉና
በቄስ ትምህርት ቤት ፊደል ከቆጠረ በኋላ ይርጋለም በሚገኘው የራስ ደስታ አንደኛ ደረጃ ትምህርት ቤት ገብቶ ከአንደኛ እስከ 8ኛ ክፍል ያለውን ትምህርት መከታተል ቢችልም ቀጥሎ ለመማር ግን አባታቸው ያጥቢያ ጻፍትነቱን ትቶ እንዳይሄድ በማለት እንዳይማር እንደከለከሉት ይነገራል። አጥያናራ ምቱ ትምህርት ተምኒ ዳይሬክተሪች ቦጋለው አለሉና ይሆነውና እሺ ሎጌሻ በዚያን ጊዜ አንድ ቦጋለው አለሉ የሚባሉ የትምህርት ቤት ዳይሬክተር ነበሩ። እሳቸው ጋሼን በጣም ይወዷቸው ነበር። ለነገሩ እሳቸው ጋሼን ብቻ ሳይሆን ብዙዎች የሲዳማ ልጆች እንዲማሩ ትልቅ እገዛ አድርገዋል። እሱንም ሊያስተምሩት ይፈልጉ ነበር። ትምርቱን እንዳቋርጥም ይፈልግ ነበር። አባትየው ግን ለኔ መጻፍ ከቻለ ይበቃኛል ብሎ እሳቸው በሚመሩት ያጥቢያ ችሎት ዳኝነት ላይ ጻፍ ያደረጉት። አቶ ልዳማኑኤል ዱባለ ድጉና የነበረውን ቅልጥፍናና የመጻፍ ብቃት እንዲሁም በህዝቡ ዘንድ የነበረውን ተቀባይነት በማየት የወቅቱ ያውራጃ አስተዳደር በጻፊነት እንዲያገለግላቸው በመፈለጋቸው ያለምንም ክፍያ አገልግሏቸው ነበር። እሱ ባጥቢያ ብቻ ሳይሆን በሲዳማ ያውራጃ አስተዳደር ውስጥም ጻፊ ሆኖ አገልግሏል። እዛም በሲዳማ ማህበረሰብ ላይ የሚደርሰውን በደል የማየት ድል አግኝቷል። በጅሮን ደተና አከባሮ ሀኪቾ ዳ አገልግሎት በጅሮን ዲባል ነበር ያኔ። እዛ መጥቶ ነው ለሰውየው አገልግሎት የሚሰጠው። ግን በክፍያ ሳይሆን እንዲተባበረው ስለጠየቀው እንደ ትብብር ነው የሚቆጥረው። ከዛም ባሻገር አቦስቶ ሲመጣ ለአለታ ባላባት ቀኛ አዝማች አለማየው ግብር አግዞ ያስገብር ነበር። ያኔ ባለጭቃ የሚባሉ ገበሬዎች ስለሚበዙና ሰልፉም ስለሚበረታ ለዛ አግዞ ያስገብራል። በነበረው የተፈጥሮ ብስለትና ባገኘው ውስን ትምህርት በወቅቱ የነበረው ስርዓት በሲዳማ ላይ የሚያሳድረውን በደልና ጭቆና የተረዳው ገና በጠዋቱ ነው። ዶጎተ ዳንወተ አካሮ ስርዓት በልጅነቱ ወደ ትምህርት ቤት ሲሄድ የወቅቱ ስርዓት አቅም የሰጣቸው አንዳንድ ግለሰቦች የሲዳማ ብሔር ተወላጅ ሆኑ የገጠር ልጆች እንጨት ለመሸጥ ይዘው ወደ ከተማ ሲወጡ እንጨታቸውን ይወስዱና ደብድበው ይመልሷቸዋል። እሱ ግን በዛ በልጅነቱ ለተደበደቡት ልጆች ወደ ህግ ፊት ቀርቦ ይከራከራል። ዳጋት አከባቢ ከነማን ጣት ዳይ ዳንቾሽ ይምር ቆር ይይኔ ጣት ዳንገ ሲላል። የአከባቢው ማህበረሰብም ቢሆን በወልዳማንኤል ችግር ፈቺነት ይተማመን ነበር። እንደውም ትንሽ ችግር ተፈጠረ ሲባል ለድጉና ይህ ነገር ነበር የሚባለው። አባቱ በረምበራስ ዱባለ እንደውም ተቆጥቶትም ነበር። ይገልሉሃል ተው ብሎ ቢቆጣውም እርሱ ግን ወደ ኋላ የሚመለስ አልነበረም። አውሬው ምን ክሱት ወራንቶ ዲዮም ወይኔ ወላነ ግበ ተማሬ ከረ። ከዚያን ጊዜ አንስቶ የህዝቡን መጨቆንና መበደል አይቶ የሚያደርገው የወገንተኝነት ድጋፍ እሱ ለጭቁን ህዝቦች አምላክ ያስነሳው አድርጎ እንዲያስቡ አድርጓቸዋል። በተለይ ደግሞ ያውራጃ አስተዳደር ጻፊ በነበረ ጊዜ ያየው በህዝቡ ላይ የሚደርሰው በደልና ጭቆና በይበልጥ ከወገኑ ጎን እንዲቆምና እንዲታገል አነሳስቶታል። ከዚያ በኋላ በሃይማኖት ተቋማትና ሰው በብዛት በሚሰበሰበባቸው ባገኘው አጋጣሚ ሁሉ ህዝቡ የነበረውን አስከፊ ስርዓት እንዲቃወም ነፃነቱን መልሶ ለመጎናጸፍ ያለው አማራጭ መታገል ብቻ እንደሆነ ማስተማርና መቀስቀስ ጀመረ። ከ1940 ዓመተ ምህረት አንስቶ የነበረውን አስከፊ ስርዓት ለመገርሰስ ከታገሉ ሌሎች ታጋዮች ጋር በመሆን ስርዓቱ የሚያደርሰውን በደልና ጭቆና ለማስቆም በበኩሉ ጠንካራ ትግል አድርጎም ነበር። በወቅቱ በግብር ምክንያት ወደ ፍርድ ቤት እየተመላለሱ አቤቱታቸውን ለሚያቀርቡና ረዳት ለሌላቸው ለሲዳማ ብሔር ተወላጆች ፍርድ ቤት ቆሞ ከመከራከር አንስቶ ጉዳያቸውን ተከታትሎ እስከ ማስጨረስ ድረስ ዋጋ ከፍሎ ከእልባት ያደርስላቸው ነበር። ሐቆ ሄረ ማንና ሆዳቃ እዛ ሆኖ ከዚህ ቀደም የክስ ጉዳይ ሲኖሩ እስከ አዲስ አበባ ድረስ ሄደው ስለሚከራከሩ ይንገላቱ ለነበሩ ከንጉሱ ጋር ጭምር ግንኙነት መስርቶ ለነሱ እንደ ጠበቃ ሆኖ መከራከር ጀመረ። 1953 ዓመተ ምህረት በአገር አቀፍ ደረጃ ለሁለተኛ ጊዜ በተደረገው
የህዝብ ተወካዮች ምክር ቤት ምርጫ ተወዳድሮ በማለፉ ከሲዳማ ብሔር የብሔሩ የመጀመሪያ ተወካይ ሆኖ መቅረብ ችሏል። ሀቲያን ራሄል ስላሴ ያናራ ታይተ ባይለ ስላሴ ፓርላማ ምርጫ ለመቅረብ የሚከፈል ገንዘብ ነበርና ያንን ገንዘብ ሲያገኝ ለሁለተኛ ዙር ፓርላማ ተወዳደረ። ተወዳዳሪት ነው። ከተወዳደረ በኋላ በሀገር አቀፍ ደረጃ ለሁለተኛ ጊዜ በተደረገ የተወካዮች ምክር ቤት ምርጫ ተወዳድሮ አለፈ። እሺ ያን ወገደከረው ሲዳማን መራጣማራ ነከብጭር ሽካራቻላ እኔ ተወዳድሬ ባልፍ እንኳን የሲዳማ ህዝብ በዚህ መግባት እንደሚችል ማሳየት ነው ትልቁ አላማዬ ይል ነበር። በፓርላማ በነበረው ቆይታ የሲዳማ ህዝብ ማግኔት የሚገባውን ጥቅምና ዑነተኛ ፍርድ እንዲያገኝ በግሉ ጠንካራ ጥረት ያደርግ እንደነበረም ይነገራል። እሺ መራጣማ አዲስ አበባ ፓርላማ ማለት መጀመሪያ አንኩኒ ማን መረጠ ኮኒ ማን ረማሰ ቆለም ፓርላማ ሲገባ ይሄ ህዝብ ከመረጠኝ አልፌ እዚህ ከመጣው ለዚህ ህዝብ በመላሹ ምን ማድረግ አለብኝ የሚል ጥያቄ አጫረብኝ አለ። እናንተኮ መራጣማ ማለከአ አዲስ አበባ ተመርጦ አዲስ አበባ ከሄደ በኋላ የህክምና አገልግሎት እንዳሁኑ ስላልነበረ በሳምባ ህመም የሚሰቃዩ ብዙ ሰዎች ስለነበሩ እነዛም በራሱ ገዛ እየወሰደ ህክምና እንዲያገኙ ያስደርጋል። በገዛ ቤቱ ያሳደረ ያስተማማቸዋል። እነዛን ስመለስ ሌሎችን ደግሞ በሌላ ህመም የሚሰቃዩትን ሰብስቦ ይወስዳል። ለምሳሌ እንቅርት የነበረባቸውን አዲስ አበባ በነፃ እንዲታከሙና አስፈላጊውን የህክምና አገልግሎት እንዲያገኙ መኪና በራሱ ተኮናትሮ ሰብስቦ ይዞ ሄዷል። ለብዙ ጊዜ መዛሳሳከማቸው ነበር። ሲዳማ ማን ተጎክኖ ቀረመው ተጓስኖን አኪቶ ቀርኑ አኪቶ ቀርኑ በሲዳማ ውስጥ ሰው አንድ ችግር ገጠመው ሲባል እሱ ከሰማ ይመጣና ችግራቸውን ተከታትሎ ያለውን ችግር ተመልክቶ ይሄድና በፓርላማ ያቀርባል። የህዝቡንም ችግር በዚህ መልኩ ይፈታል። አሮሬሱ ወላዲ ግዶ ሄራው ማን ሮርስ ዳማ እንግዲህ ፍቴላ ያኔ ቢሆን አብዛኛው የአሮርሳ ወረዳ ነዋሪ የሲዳማ ህዝብ ነበር። ነገር ግን አንዳንድ የክስ ጉዳይ ሲኖሩ ፍትህ የሚያገኘው በጀምጀም አውራጃ ክብረ መንግስት ሄዶ ነው። ይህንን አይቶ እሱ ደግሞ ሲዳማ በራሱ አውራጃ መዳኘት አለበት ፍትህ ፍለጋ መሄድ የለበትም ብሎ ተነሳ። ያኔም የጀምጀም አውራጃ አስተዳደር ከነበሩት ሻለቃ ደስታ መሸሻ ጋር ተነጋገሩና የአሮሪሳ ወረዳ ህዝብ ወደ በንሳ አስጠሩና እዚሁ በሲዳማ አውራጃ መዳኘት ወይስ ሄዳችሁ ብትዳኙ ይሻላል ብሎ ጠየቃቸው። ህዝቡም በደምጽ በልጫ እንዲሆን ወሰነ። በዚያም መሰረት የአሮሪሳ ህዝብ ድምጽ እንዲሰጥ ተደርጎ አብላጫውን ድምጽ በሲዳማ አውራጃ እንዳኛለን የሚል ስለነበረ አሮሪሳ ወረዳ ወደ ሲዳማ ተጠቃሎ መዳኘት ጀመረ። አገር ሰላመት ገጅች አከባሮ ደምሴር ዳይና ማንጮት እና ባላባታውና ማቲ ያው ባለመሬት ነው ከበርት ተገናሚው ሀኩራ ያን ማቲ ወራዲስ ሰፋው ገደ አብነ ኩነ ኪላ ኤል ገሻ አብነ እሺ ወራ ባገረ ሰላም አንድ ደምሴ ይርዳው የሚባል ከበርቴ ባላባት ነበርና ወረዳውን ለማስፋፋትና በሰፊው ሊያስገብር ፈልጎ ኪላ የሚባልበት ድረስ አስፋፍቶ የዳሌ ህዝብ እርሱ ጋር እንዲገብር አስደረገ። ህዝቡ ግን ያንን አልፈለገም ነበር። ሀገረ ሰላም ድረስ ከመሄድ እዚሁ መገበር ይሻለናል አለ። በዚህ ጭቅጭቅ ሲነሳ እሱ ለህዝቡ ተከራክሮ አሸንፎ ያ ከዳሌ ሀገረ ሰላም ሄዶ የሚገብረው ህዝብ በያለበት እንዲገብር አስደረገ። ህዝቡ በዚህ ተደስቶ ገንዘብ አዋጣና መኪና እንዲገዛበት ገንዘቡን ሰጠው። ያንተ ኩዮች በመኪና ይሄዱ አንተ እንደዚህ አይነት ዝራ ይሰራ ለምን በእግር ትሄዳለህ ብሎ ህዝቡ አዘነለትና ገንዘቡን እንዲወስድ ለመነው። እሱ ግን ያዋጣችሁልኝን ምንም ያለ ይሁን ምን እኔ ገንዘቡን አልፈልገውም፣ ነገር ግን በዚህ ገንዘብ መኪና ብትገዙልኝ አቧራ እየበተንኩኝ ከማለፍ ያለፈ ምን ነገር አድርግላችኋለሁ፣ በእግር በመሄድ ግን ይሄው የእናንተንም ችግር መስማት ይያለው ብሎ በገንዘቡ ትምህርት ቤት እንዲገነባ አስደረገላቸው። ህዝባይ ኑሮ ድገተ ተንዳ ተውርሰ ማኑ ቃሎተ
ህዝባዊ የኑሮ እድገት የሚባል ተቋምም አቋቁሞ ነበር። ሰው ለአራት አበዳሪዎች ጉዳት እንዳይጋለጥና በማህበር ተደራጅቶ ሰርቶ ትርፋማ እንዲሆን፣ ሁለተኛም ትምህርት ቤት እንዲገነባና የህዝባውን ኑሮ እንዲሻሻል የበኩሉን ድርሻ ተወጥቷል። ከዚያም ሲመለስ ዊጮ፣ ሶያማና ፌሮ ትምህርት ቤት አስገምቷል። በፓርላማ በነበረበት ወቅት ከንጉሱ ጋር ጥሩ ተግባቦት የነበራቸው ሹማምንቶች በወቅቱ አንዳንድ ጥቅማ ጥቅማቸው ስለተከነካባቸውና አንዳንዶቹም በሲዳማ ላይ በነበራቸው ጭፍን ጥላቻ የተነሳ የውሸት ምክንያት በማቀናበርና ለሲዳማ ብሔር የደገሱትን የሞት ድግስ በማክሸፍ ህዝቡን ከጅምላ ጭፍጨፋ ታድጓል። ነፍጣኙ ማማራ ኡሪንሴ ቶጎት እንቀቱ በራ ሲዳማ ነፍጠኛ ማህበር ተቋቁሞ በጥምቀቀን ሲዳማን ዘርፎና ደብድቦ እንዳልነበረ ለማድረግ ተመካከሩ። በራሳቸው አቃጥለው ሲዳማ ታቦት አቃጥሏል በማለት ሲዳማን ለማስመታት በኒጌሌ ቦረና ከደቡብ እዝ 3000 ጦር በእጅ አዙር አዘጋጅተው ጨረሱ። ላንኪታ ጎባ ሞኖፖሊ አስተጠብጡ ቹይታ ጭይሳኙ ተጠቅላላ ግደት አጥቲዮ ወራዳ ማህበረሰብ መሬት በሞኖፖል ተቆጣጠሩ። የጭሰኛውን መሬት በግዳጅ ወስደው ወረዳዎችን በቁጥጥራቸው ስር ያደርጋሉ። እናም በግዳጅ ግብር እንዲከፍሉ ያደርጓቸዋል። እነዚህን ግፈኞች እሱ ከሶ ከይርጋለም ሀገረ ሰላም ሄደው ግብር ለሚገብሩ በያቅራቢያቸው እንዲገብሩና በአግባቡ ለመንግስት ግብራቸውን እንዲከፍሉ አመቻቸላቸው። ከመሬታቸው የተፈናቀሉት መሬታቸው እንዲመለስላቸው አድርጎ ነበር። ሀኩጮ ዲጋማን ነው ወይቴ አኩን ጎበቴ ግዶ ነፍጣኝ ነው ጊራምቱ ለወገሻ ጊራንቴ ማላወቱንቱ። ይህን ሁሉ ክፉ ስራቸው ከሸፈባቸው እጅግም ተናደዱ። ከዚያም አንድ ትልቅ ድግስ ደገሱ። በሲዳማ ውስጥ የነበሩትን ትልልቅ ሹማምንቶች አባቶችን የራሳቸው ወገን የነበሩትን ጠርተው ግብዣ አደረጉ። በዚያ ድግስ ላይ ቀኝ አዝማች ደምሴ የሚባሉ ሰውዬ ቁጭታቸውን በቅኔ ገለጹ። ደምሴ አኩ ቀኛ አዝማች ደምሴ ነው ማሶ ማሲደ ቦኒ ገዲዋ ሻፋሞ ቡያው ጤሲጌሲዋ ቦቶ ቢጮዋ ቦኮላ ቡያው ጤሲጌሲዋ ማሎኒ ማሊኬሽና ማሉ አንኒ አባቤ አባ ፈርዲው ጌዲና ማላቱ ባመተ ቤቲ ቤሽና አንጋተ ሎሲራ ዲሊቱ ያሜሲራ ሜሲቲኖ ባዶ አፊዶና አንጋተ ሎሲራ ኢሊቱ ሜሳ ኢሎኒ ቤትሬ ወሰኒ። ንጉሱ እንደ አምላክ በሚታዩበት በዚያን ዘመን በሲዳማ ብሔር ላይ ስለሚደርሰው በደልና ጭቆና በድፍረት በመታገሉ በብዙዎች የፓርላማ አባላት በጥርጣሬና በጥላቻ ይታይም ነበር። ፓርላሙ ግዶ እሽ ከፍተኛ ሻሮ አስዮ ኮቢቺ ማሰገራ ደረጃ እምተ ካፒታኛ ካዶይ በፓርላማ ትልቅ ትግል አድርጓል። ሽማግሌዎችን አደረጃጅቶ ትልልቅ የመብት ረገጣዎች ባሉበት ያን የነፍጠኛው ከደሃው የወሰዳቸው መሬቶች በማስመለስ አስቸጋሪ ጉዳዮችን ለንጉሱ ጭምር ቀርቦ በማስረዳት ህዝቡን አገልግሏል። ፍርሃት በማንሳቱ እንደውም ያን በፓርላማ አብረውት የነበሩ አንዳንድ ሰዎች እንደሚገልጹት የህዝቡን ችግር በግልጽ በፓርላማ በማስረዳቱ ብዙ የህዝቡን ችግር መፍታት ችሏል ይላሉ። ለአብነት ያክል እነ ግርማ ወልደ ጊዮርጊስ እነ ሙሉ መጃና ቡልቻ የሚባሉት ለዚህ እንደ አብነት የሚጠቀሱ ናቸው። እንደውም ያኔ ሰው ይፈራ ነበር ይባላል። እንዲህ የሚደፍረው ምን ኖሮት ነው ብለው ያወራበታል። ችግሮች ሲኖሩ ንጉሱ ባለበት ስብሰባ ድረስ ሄዶ ይናገራል። ተቃውሞውን በግልጽ ያስረዳል። ያኔ መሬት ላራሹ ህዝባዊ መንግስት ይቋቋም ሲባልም በግልጽ ሐሳቡን ደግፎ ነበር። ለፓርላማ ተወዳድሮ 3 ጊዜ በማሸነፍ የህግ መወሰኛ ምክር ቤት በየአመቱ በሚመርጠው የምክር ቤት ፕሬዝዳንትና ምክትል ፕሬዝዳንት ምርጫ ለአንድ አመት ምክትል ፕሬዝዳንት ምርጫ ተመርጦ ያገለገለ ሲሆን በምክር ቤቱ በነበሩ የተለያዩ ቋሚ ኮሚቴዎች በሊቀመንበርነትና በጻፊነት ሲሰራ ቆይቷል። ለአራተኛው ዙር ምርጫ ግን ሆን ተብሎ በተደረገበት ጫና የከፍተኛ ፍርድ ቤት ዳኛ ተደርጎ በመሾም ከፓርላማ እንዲርቅና ለሚኒስትሮች ምክር ቤት ምርጫ እንዳይቀርብ ተደረገ።
ፈጥሉ ደንረ ሰሰገ ደረቤት በፓርላማ መራንቶንስ ሰሰንግ ምጤንገ ነው መራንቶ ህዝቡ በጣም ስለወደደው ለሶስት ተከታታይ ጊዜያት ምርጫ አሸነፈ። ሾልኪ ዙረ መራጣ ለአራተኛ ጊዜ ከተመረጠ ለሚኒስትሮች ምክር ቤት ይቀርብ ስለነበረ ሚኒስቴር የመሆን እድልም ያገኝ ነበር። ንጉሱ ደግሞ ያንን አልፈለገም። ነፍጠኞችም እርሱን ለመጣል በጎን ብዙ ጥረት አድርገው ነበር። ከባረጮይ ቡሻው ዱጭ ሀገር ያኔ በሀገሪቱ ውስጥ የነበረው ፖለቲካም ክፉ ነበርና እሱንም ወደ ሚኒስትሮች ምክር ቤት እንዳይደርስ በ14ቱም ጠቅላይ ግዛት 33 ወር በእያንዳንዱ ግዛት ላይ አፈ ንጉስ ሆኖ እንዲወስን ተደረገ። ከዚህም በኋላ ባባቱ ክልከላ ምክንያት ያቋረጠውን ትምርቱን የመቀጠል አጋጣሚ አገኘ። ሐሻሻተ ያቋረጠውን ትምርት ማታ ማታ መከታተል ጀመረ። ማክርተ ተምክረምነ ምክትለ ፕሬዝዳንት ነክዮ የህዝብ ተወካዮች ምክር ቤት በፕሬዝዳንትነት ሰርቷል። እንዲህ እንዲህ ያለ ነው። በማታ ክፍለ ጊዜ ህግ ተምሮ ዲፕሎማውን ወሰደው። ከ1966 ዓመተ ምህረት ጀምሮ እስከ ደርግ አብዮት ድረስ በሐረር፣ በኢሉባቦር፣ በሲዳማ አውራጃ በከፍተኛ ፍርድ ቤት ዳኝነት ያገለገለ ሲሆን ባለ ጉዳዮች ትክክለኛ ፍርድና ፍትህ እንዲያገኙ በሚደረገው ጥረት በህዝቡ ዘንድ ከ1966 ዓመተ ምህረት ጀምሮ እስከ ደርግ አብዮት ድረስ በሐረር፣ በኢሉባቦር፣ በሲዳማ አውራጃ በከፍተኛ ፍርድ ቤት ዳኝነት ያገለገለ ሲሆን ባለ ጉዳዮች ትክክለኛ ፍርድና ፍትህ እንዲያገኙ በሚያደርገው ጥረት በህዝቡ ዘንድ ትልቅ አመኔታ ማግኘቱም ይነገራል። ዳይነቴ ከኒ ሚዛናለ ዳይነቴ ተበቃኑ ዳይነቴ ሁሉ ይወሩ ከብይቲ ነው አይደል። ዳኝነትም ላይ ቢሆን ሚዛናዊ ዳኝነት ነው የሚሰጠው። በየሄደበትም በሚሰጠው ትክክለኛ ዳኝነት የተመሰገነ ነው። እንደ ጎበራ ነው ቀፍቴቲ። አንዳንድ የፍትህ አሰጣጡን ያዩ ሰዎች ሲናገሩ በፍትህ አሰጣጥ በኩል ብቸኛ ዳኛ ነው እስከ ማለት ይደርሳሉ። ያላመነበትን ውሳኔ አያስተላልፍም። ሲፈልጉ ሌሎች የተሰማቸውን ተቃውሞ እንዲያሰሙ ካመኑም የሱን ውሳኔ ያከብራሉ። በዚህ መንገድም የሲዳማን ህዝብ በመልካም የፍትህ አሰጣጥ አገልግሏል። በዱቹ ብዙ ባለርስቶች ያላግባብ ከዳው መሬት ይነጥቃሉ ወይንም ማጭበርብረው ዋሽተው በእጃቸው ያስገቡና ዳውን ያስገብሩታል። ለነዚህ ሰዎች በራሱ ገንዘብ ጠበቃ ገዝቶ ያቆምላቸዋል። የደርግ አብዮት ከፈነዳ በኋላ የሲዳማ አውራጃ አስተዳዳሪ በመሆን አገልግሏል። ነገር ግን በደርግ ዘመንም በሲዳማ ህዝብ ላይ የሚደርሰው የደርግ ጭቆና ከጊዜ ወደ ጊዜ እየተባባሰ በመሄዱ አሂ ሲናይ አቆየት መናሻትል ቆይታ መንግስተ ተለዶኑዋንዋ ንረሸናትል ሻትል ለወልርዲኖ ሻትል አስተውሳለው። ያኔ የደርግ መንግስት ስራው መግደል ብቻ ነበር። የሚተባበሩት ሳይቀር ትንሽ ስህተት እየፈለገ መረሸን ነው። በተለይ ያንዴ 1970 ዓመተ ምህረት ህዝብ ያለቀበት ዘመን የለም ማለት አይቻለም። እኔም ራሴ በዚያን ጊዜ ታስሬ ነበር። ከመሞትም የተረፍኩት እግዚአብሔር ቀንህ አይደለም ስላለ ብቻ ነው። አብረውኝ የታሰሩት እንኳን ከወይኒ ቤት ተወስደው በትራክተር ገደል ተቆፍሮ በመትረየስ ነው የተረሸኑት። ይህንን ሳስብ እንደዛ ዘመን ክፉ የለም እላለሁ። በድጋሚ የፖለቲካ ትግል ማድረግ እንዳለበት ወሰነ። ታህዝብ ድርጅት የተነተ አካዋሮ ጣ አውራጁ ጃማርት ወራዱ ጌሻ ሲዳሞ ሶት ነው። ያን ጊዜ የህዝብ ድርጅት የሚባለው ውስጥ የነበሩ የሲዳማ ልጆች ናቸው። ከነዚህ የአብዛኞቹ ተጽኖ ነበረበት። መሬት ለአራሹ የሚለውን አዋጅ አዘጋጅተው ያን ጊዜ የነበረውን ፖሊሲ ለአካባቢው ማህበረሰብ እንዲሰጥ ግፊት ያደርጉ ነበር። መኢሶኖች ስለነበሩ ያ ተጽኖ በሰፊው ነበር። እሱ የነዚያ አባል ባይሆንም ድጋፍ ያደርግላቸው ነበር።
ጥቅምት 2 በ1970 ዓመተ ምህረት ካኢ ወይም ተነስ የሚል የፖለቲካ መግለጫ ከመሰል ጓደኞቹ ጋር በማዘጋጀት ከተለያዩ ከብሔሩ ከተወጣጡ ታጋዮችና ከሁለት ልጆቹ ጋር በመሆን ለትጥቅ ትግል ተሰናዳ። ተናውን ሰላማላው መተምዳከራ ካይና ድርጅት ወሰናመው ማን ነው አከባለ ኩንታ ማቶሲ ኮርሲሲ በ1970 ከጓደኞቹ ከነአቶ ማቴዎስ ኮርሲሳ ጋር በመሆን ካኢ የሚል መግለጫ አወጣ። ታርጌት ጋሾቲ ቅኔን አስወራነው ከአና ሲዳሙ ቤቶ ኡርደት ያረ ጋባዛዋ ይሄ ማሰሽሽዋ እክወይተ አጉሬ ካንቲኒ ወሰናንቲዮ ሚላለዶ የደርግ ስርዓት በስርዓት አለመራም ሲል የሲዳማ ህዝብ ለሞት አሳልፎ የሚሰጥ ሲሆን አስተዳዳሪነቱን ትቶ ከተወሰኑ ጓዶች ጋር እንዴት እንደሚታገል ከተማከረ በኋላ ለሲዳማ ህዝብ ይህ የደርግ መንግስት ለሀገራችንም ሆነ ለሲዳማ ብሔር የሚበጅ ስላልሆነ ታጠቅና ለትግል ተዘጋጅ ብሎ መልእክት ላከ። በደንሳ ሁኔቱ ቡሻይ ካይዳይታ ሲዳሙ ህዝብና ታጋቢ ወይማዳ ሆጉታ ሁለት ጎሳዎች ወደ አሮሪሳ አካባቢ ግጭት ውስጥ ገብተው ነበርና በዛ ሰበብ መሳሪያ ሁሉ አስጭኖ ወስዶ ለቋቋሞ ትግል እንዲውል አመቻቸ። አንንገረ ኢድሚጃዲቴ ላንከታ ዞማንዳይ ዶጎ ማልቴና ካቢቸሪ ሪጋላሜቴኒ ሪፖርት ባባቴ ላይ ኢድሚጃ ወስደው ቀጥለው እሱን ለማያዝ የደርግ ከፍተኛ አመራሮች ከአዲስ አበባ ስለመጡ መተ አግኛቸው ብሎ መልክተኛ ላኩበት። እርሱ ችግር ተፈጥሮ ህዝቡን የማረጋጋት ሥራ እየሰራ ነው ብሎ መለሰ። እንደገና እዛ ያለውን ችግር መተ ሪፖርት አድርግ ከላይ የመጣ ተዛዝ ነው ቶሎና አሉት። በዚያ አጋጣሚ አንድ ትልቅ ባለ ስልጣን ሊገሉ እንደሆነና ሄዶ ሪፖርት እንዳያደር አስተነቀቀው። ከዛ በኋላ ከሐጭ ወደ ጪሬ መጣ። ይናባ እየደከረ ሾለን ነሳሴ ክፍለ ካብራ ተካሮ ነው መሆና ኦፊሳን ሆነን ከሮሲሳ ዲባጣ ለተገል እንደወጣ ምናቀው ነገር አልነበረም። እሱ ሲሄድኛ አራተኛ ክፍል እየተማርን ነበር። ታዲያ ትምህርት ቤት መምህራንም ያንቋሹናል። ተማሪዎችም ቢሆኑ እየተከታተሉ ከኋላ ከኋላችን ይሄዱ የቀኝ መንገደኛ ልጆች ይሉናል። ለኛ ትርጉሙ ባይገባንም መጥፎ ነገር እንደሆነ ባይምሯችን እንገነዘባለን። አባታችን የትገባ የሚለው ጥያቄም የውል ጊዜ ጥያቄያችን ነበር። እንደውም ሞቶም ይሆናል ብለን እናስብ ነበር። ግን ከሞተ ለምን ለቅሶኛ ቤት አልተለቀሰም እንላለን። ምላሽ የሚሰጠን ግን አልነበረም። እንደምንገናኝም አላሰብንም። እግዚአብሔር ፍቃዱ ነው እንጂ የተገናኘ ነው። ምንገናኝበትን እንኳን መንገድ አስበንም አናውቅም። ኢነታኖ ንንከለ ወለ ተረዳ ነውሞ አሙን ከረን ዲኩሊዮ ተውኔታን ፎርመር ዲ እኛ ስለ ፖለቲካም ሆነ ስለ መሄዳችን የምናውቀው ነገር አልነበረም። እኛ ወደ ትግል ስንወጣ ከቤተሰባችን የዘማ ማንም ሰው የለም። እናቶቻችንም ቢሆኑ ሀባሮ አቸቴ ኪዮ ማንዳይ
haran kira daita isi pokori gashira mayao waldamane liye atta awraje dikoto tatshi and ken wada amshash ka ache liosden metta yang gize fokora yemibalo ya abate wadaj neberna አሁን ከዚህ ቤት ስትወጣ ሚሊሻዎች ቢያጋጥሙ ወይንም የሆነ ችግር ቢገጥም ሁለቱ ልጆች ካንተ ጋር ሊጎዱ ስለሚችሉ አንደኛው እኔ ጋር ይቆይ ብሎ እኔን ወሰደኝ። አባቴም መለስን ይዞት ሄደ። ከነርሱ ጋር በድጋሚ ተገናኘነው ሶማሊያ እንደ ነገ ሊሄዱ እንደ ዛሬ ላንሳው በሚባል ቦታ ነበር። በኋላም ካኢ ወይም ተነስ በሚል ፖለቲካዊ አደረጃጀት የተጀመረው የፖለቲካ ትግል ወደ ጠንካራና ለሲዳማ ነጻነት እልህ አስጨራሽ ትግል ወዳደረገው እንዲሁም በሲዳማ ህዝብ ታሪክ ትልቅ ፖለቲካዊ እምርታ ወዳለው ወደ ሲዳማ አርነት ንቅናቄ ወይንም ሲአን በመቀየር ወደ ትጥቅ ትግል ገባ። ተያነራ መይሶን ማንነኑ ባላተ ሰሱ ሾሎ አገናልባ ያን ጊዜ ከመይሶን ሰዎችም ከሶስትና ከአራት ወር በፊት እኛ ጋር መተው የቆዩ ነበሩ። እነ ሸቱ አራርሶ እነ መስፍን ካሱ እና እንዳርጋቸውና ሌሎችም ብዙዎች ነበሩ። እኛ ጋር መተው የቆዩትና እነዚህ ሰዎችና እኛ መተን ሀቺን የተገናኘነው ያው እነሱም የመንግስት ስራ ለቀው ትግል ከጀመሩ በኋላ ነውና የመጡት። በጋራ ሆነን አሁን ምን እናድርግ ብለን ስንማከር ከእንግዲህ የፖለቲካ መግለጫ መውጣት አለበት የሚል ድምዳሜ ላይ ደረስን። እንደዛ ያልን ትግሉን ቀጠልን። ለትጥቅ ትግል ወደ ሶማሊያ ከመሄዱ በፊት በሲዳማና ባንዳንድ ብሔረሰቦች መካከል የነበረውን ጥል የማሳረቅ ስራም ሰርቷል። ቃንንከ ሲንከ ባላ ቢዲያስ ጉንዴ መወቴ ታኦሶ ትኒ ወጣተ ግዶ ፉልቲ አድሮ ስንቃ ዘጋጅተንስና በቃ ይሄ ሁሉ የሲዳማ ወጣት ከዚህ ለቆ ሲሄድ ጉጂና አሩሲ በሲዳማ ማበረሰብ ላይ ጫና ሊያደርግ ስለሚችል ችግር ሊፈጠር ይችላል አለና ሽማግሌዎችን አውጥቶ በእርቅ እንጨርሳለ። ሽማግሌዎቹም በባህል እርቅ ለመጨረስ የጉጂም የአርሲም ትላልቅ ሽማግሌዎች ተሰብስበው ከተማከሩ በኋላ ነገሩን በእርቅ ለመጨረስ እንደ ባህሉ ከሁለቱም ወገን ሁለት ከብት ቀረበ። አንዱ ያንዱን ካረደ በኋላ እንደ ባህሉ ደም ተቀባብቶ እርቁ ተፈጸመ። አቆትረና ማኑ ያ ችግር ከተፈታ በኋላ ሲዳማና አርሲ ሲዳማና ጉጂ ከታረቁ በኋላ በቃ የሲዳማን ህዝብ ማስተጣቀና ወደ ትጥቅ ትግል መግባት አለብን የሚል ድምዳሜ ላይ ደረስን። ለትጥቅ ትግል ከመውጣታችን በፊት ሁኔታዎችንም እዚያው ነው ያመቻቸነው። ከዚህ በኋላ በወቅቱ ከባድና አስፈሪ ከነበረው ከደርግ መንግስት ጋር ለመታገል ከሲዳማ ተነስተው
45 ቀናትን የሚፈጀውን በራ አቋርጦ ሶማሊያ ገባ። አሩሴት ግዶ ዳግዮቲ ካሩሲ የመጡ የዛው አከባቢ ሰዎች ነበሩ። ሶማሊያ አቦ የሚባሉ ታጋዮች ናቸው። እነሱን ጠይቀን መንገድ እንዲመሩን ተደረገና ጉዞውን ቀጠልን። ሐቆ ቆዲሲንስ ሐቆ አሰናጣል ሐቂቺን አብኒ ጣተ ቀሳንሾ እዛው አሰልጠነውን እዛው አስተጣቀውን መጣን። እዚህ መተን ከደርግ ጋር ተዋጋን። ብዙ ህዝብ አለቀ። ሰው እንደ ጉር ተራገፈ። በዚህ ሁሉ ውስጥ መሳሪያ ያመጣን የተዋጊ ጀት መከላከያ ጭምር ያስመጣን እንዋጋ ነበር። ይህን ሁሉ ወጥን የሚወጥነው እሱ ነው። ታዲያ ሊደነቅ አይገባውም። በጥጥቅ ትግል በቆየባቸው 13 አመታት ውስጥ በጦር ውስጥ የሚያጋጥሙ ችግሮችን በግንባር ቀደምትነት በመፍታት ጦሩን እኩል በመምራትና በመደገፍ እንዲሁም አንዳንድ የጦር ስልቶችን በመንደፍ ጭምር ለጦሩ የጀርባ አጥንት ሆኖ አገልግሏል። እሺ ኦንቴጊ ሀሪጊዮ ተኔ ሀሪንሾ ዳንንከለ ዳሪ ጋላጋለ ዳይ ጣኑ ሀሪ ጋላጋለ ያቶ ኪሪሮ ኦንተ ተነንንከ ሚቴንጋኑ ሀተሪንሾ ካይ በጣም ዳብርስታው። እኛ አንድ ነው የሶማሌ መንገድ ይሄድ ነው። ቢሆንም ግን መንገዱ እጅግ አድካሚና አሰልቺ ነበር። እኔ ከነርሱ ጋር ላንሳቦ ስደርስ ፉልቱ የሚባል ቦታ ባሌ ውስጥ ታጥቀን እንመለሳለን ብለው እያለ ነበር የተዘጋጀው። ስንቅ በዛ ቅድ መሰረት ብዙ ሰው ለመሄድ ተዘጋጅተው እያለ የኢትዮጵያ ሬዲዮ ከሰዓት ወደ 8 ሰዓት ከደማ የኢትዮጵያ ጦር ፍልቱንን ተቆጣጥሯል የሚል ዜና አሰራጨ። ከዛ እቅዱ ሁሉ ከሸፈ። በዛ ምክንያት ጥቂቶች ተለይተን ቀጥታ ወደ ሶማሌ እንድንሄድ ተገደድን። ለማላኩም ወርዲያ ዳኒ ኦንታይና ለማላ ባራ ዲው ባራን አሽን አንነን 7000 ጦር ከኢትዮጵያ ወደ ሶማሌ የሄደ 57 ቀናት በእግር ተጉዘዋል። ቀንም ማታም እየተከሄደ እንደ መንገዱ ሰላም ይሆናል። ሌላ ጊዜ ደግሞ ከፊት ሲዘጉ ወደ ተነሳንበት ቦታ ተመልሰን سنሄድ በመዞር ብቻ ብዙ ደከምን። በዛ ላይ ውሃና ምግብ አለቀ። በዚህ ምክንያት ትልቅ ችግር ተጋፈጥን። ባሽሃራንቾ ዶጎኖ ዶሎቲ ቆድናኒው ዶሎም አንረኑ ሙለቲ በፊት ባጭር መንገድ በዶሎ ነበር የምንሄደው። ከዛ ማና የሚባል ቦታ ደርሰን ዱዳ ጎሎ የሚባል ተራራ ከወጣን በኋላ የደርግ መንግስት መንገዱን ስለዘጋው በዚህ መንገድ ወደ ሶማሌ መሄድ አትችሉም ተባለ። ተመልሳችሁ በፀሐይ መውጫ ረጅሙን መንገድ መሄድ አለባችሁ ተባለ። በዛ መንገድ መሄድ ጀመርን። ነገር ግን መንገዱ ረጅም ከመሆኑ የተነሳ ምግብና ውሃ ጨረስን። በዚህ ምክንያት በጣም ተጎዳን። ብዙ ሰው በራብና በጥም አለቀ። እጅግ አስከፊ ሞተና በረሃቡ ብዛት የተነሳ ምስጥ ቆፍሮ ከስር የሚያወጣውን አፈር እንጨት ራሱ ሳይቀር በልተናል። ይሄ ብቻም አይደለም፣ ብዙ ለሰዎች የሚቀፉ ነገሮችን እንኳን በልተን እንደዛው ሆኖ ሰው አልተረፈም። አጎጊሌ የሚባል ቦታማ ሰው ቁጭ እንዳለ ነው የቀረው። ጥቂቶቹ ነን ሶማሌ የገባነው። እዚህ ካይሊን ከባጥኪ እሱ ግን በዚህ ሁሉ ከእኛ ሳይለይ ቀንም ማታም በትልቅ ትዕግስት በቀን ልቦናና በትህትና ጦሩን እየመራ እየተዋጋና እያዋጋ በብዙ ፈተና ውስጥ አልፎ በጥንካሬ ነው የመራን። ማንቾያን አንተ ነብይ የተየሙ ጋራቲ ነው ምክንያቱ ነው።
ሰው እሱን ተራ ሰው ነው ይለዋል እሱ ግን ነብይም ጭምር ነው ብዬ በግሌ አምናለሁ በሲዳማ ላይ ይሆናል ብሎ የነገረን አብዛኛው ነገር ሆኗል ይደረጋል ያለውም ተደርጓል በጦር ውስጥ በነበረው ቆይታ ያለውን ማካፈል የደከመውን ማገዝና ማበረታታት የሚደነቁለት ባህሪያቶቹ ነበሩ ዋኮ ዳው ዶጎ ጎሮ እሲ ዋያጋ ማጨረሻ ዋሆገና ዳሚዮ መንጭራላ አይኪንሳ ኪናቶ ሰርቪስ ውሃ በኩዳ ይይዛል ነገር ግን የሱን ውሃ የሚጠጣው ጨርሶ በጣም የደከመ ሰው ብቻ ነው እሱ ግን ውሃ የሚጠጣው ውሃ ያለበት ደርሰን እዛው ጠጥተው መልሰው ኩዳው ሞልቶት ይሄዳል ስንሄድ ደግሞ ከኋላ ሁሌም ሰው መድቦ ነው የሚሄደው ምክንያቱም የደከሙትን እንዲከታተሉና የወደቁትንም እንዲያነሱ ነው ሌላው ደግሞ ሄደን የምንሰፍሩበት ቦታ ላይ ቡና ለማፍላትና ምግብ ለመስራት እንጨት እንለቅማለን እሱ ግን ሁሌም ለደከሙት ነው የሚለቅመው ከ13 አመታት እልህ አስጨራሽ ትግል በኋላ አስፈሪውን የደርግ መንግስት በመገርሰስ ከሌሎች መሰል አጋር ድርጅቶች ጋር በመሆን የሽግግር ምክር ቤት መስርቶ ጊዜያዊ ቻርተር በማጽደቅ የሽግግር ጥምር መንግስት በሀገሪቱ ማቋቋም ችሎ ነበር። የሲዳማ ህዝብ ራሱን በራሱ እንዲያስተዳድርና እኩልነቱ እና ነጻነቱ ተረጋግጦለት እንዲኖር በበኩሉ ከፍተኛ ጥረት አድርጓል። ከዚህ በመነሳት በወቅቱ የነበሩ አንዳንድ የመገናኛ ብዙሃን የሲዳማ ህዝብ ማንዴላ በማለት ገልጸውት ነበር። ዳሁና ዋተሮት ታደሮና ዋተሮዋ አንደራታሉ የስዳማይስና ወጣቶቹ አንደራታ ፍቅር ወደዚ ይራናና ይከተላ ዲዮታ ምንምማ ተንዱ ካተሮና ታሉ ምንምማ ይራፋንታ ነውዶ ዳሁና እንደምናቱ በ1996 ዓመተ ምህረት ኢትዮጵያ ከሚባል መጽሔት ጋር ባደረገው ቃለ ምልልስ የትግሉን ዓላማ እንዲህ ሲል ገልጾ ነበር። የትግሉ ዓላማ የሲዳማን ብሔር ከሌላ ብሔርና ብሔረሰብ ነጥዬ ለመለየት አይደለም። ነገር ግን የሲዳማ ህዝብ ማንነቱ ተከብሮለት ቋንቋው፣ ባህልና እሴቶቹ ያለምንምና ያለማንም ተጽዕኖ ማሳደግ እንዲችልና መብቱና እኩልነቱ ተረጋግጦለት ራሱን በራሱ ማስተዳደር እንዲችል ነው። ሁሌ ከተማ ፉላይ ወቴ ኩላንዲ ወተንንከት ፉልቴ ተከተማው ዳሞቶም ቢናሚት ወደዚህ ወደ ከተማ ሲመጣም የሲዳማ ልጆች ወጣው በየከተማው ቤት ሰርተው ተደራጅተው ሲታዩ እሱ በነሱ ይገረም ይሄ የእገሌ ልጅ የተባለ እንደ ታሪክ ሲወራለት በጣም ተደስቶ የእኔም ትግል አንዱም ለዚህ ነው ያለ አምላኩን ያመሰግናል። ጋሼ ሀሪሹ አሊ ጀማርት ተመጨረሻ ረጂ ጋሼ እስከሞተበት ቀን ታሞ በአልጋ ላይ ያለም ጭምር የሚለው እኔ መሞት የነበረብኝ ድሮ ነው ግን እስካሁን ያኖረኝ ሲዳማን ያልበደልኩበት እውነት ነው ይላል። ለተበደሉ በጣም ይራራል የብዙ አገሮች ፖለቲካም ይከታተላል ግን በዚህ ሁሉ ለሲዳማ ህዝብ ያለው ተቆርቋሪነት የህይወቱ መርህ ነው። አው ባልቺ ያነራዲ ነው ታሲዳሙ ስልጣኔ አድነታ ህዋት ለዶ እስለ ከሲዳማ የተወሰደውን የሲዳማ ስልጣን ከህዋት ጋር ተደራድሮ አስመልሷል የሚል ጽሑፍ አንብቤ ነበርና እውነትም የሲዳማ ህዝብ ራሱን በራሱ እንዲያስተዳድር ከሌላው ብሔር ጋር እኩል መብቱ እንዲረጋገጥለት ብዙ የለፋ ሰው ነገር ግን አሁን የሲዳማ ህዝብ ሰርቶ ለመለወጥ ተምሮ ለመሻሻልና የተሻለ ቦታ ለመድረስ በተሻለ ሁኔታ መስራት አለበት። የእርሱ ትልቁ ፍላጎትም የሲዳማ ህዝብ ራሱን እንዲችል ነው። አሁን ላይ እንደበፊቱ አይነት የመብት ረገጣ የለም። ሰው ግን የሚማረው የተማረ ነጋዴውም በንግዱ ሰራተኛውም በተሰማራበት ስራ በርትቶ ብቁ ዜጋ መሆን አለበት። ወልዳ ማኑኤል ዱባለ
ወይንም ድጉና ለህዝቡ ብቻ የኖረ የህዝብ ልጅነቱን ማረጋገጫ አንድም በግሉ ያስቀመጠው ንብረትን ሀብት የሌለውና በህይወት ዘመኑ ለሌሎች ብቻ ኖሮ ማለፉን ተነሻሩ ላይ ወይተኑ ገ ምቾተተ ይኒሮ ጋውራጆ አስተዳዳሪ አሽማ ዲክቲዮ አቴናራኖቲ ምቾተኖሲ ደሞዝ ነው። ወደ ትግሉም ሲንገባኮ ለምቾት ከተባለ ያውራጃ አስተዳዳሪ መሆን ትንሽ ነገር አይደለም። ምቾት ነበር በቃ ደሞዝና ጥቅማጥቅም ነበረው። ጥሩ ኑሮ መኖር ይችል ነበር። የሲዳማ ህዝብ እየተቆዳ የብቻው ድሎት ምቾቱን ስለነሳው ነው። እኛንም በራሱ መንገድ እንድናድግና ለህዝብ ወገንተኛ እንድንሆን አድርጎ ነበር ሲቀርጸን የነበረው። በአጠቃላይ የርሱ የኑሮ አላማና የትግሉ ግብ ለሲዳማ ህዝብ ነጻነት ነው። ከሄሾ ሲባላ ጎባቴ ሲዳማው ያነው ኑሮ ሁሉ ለሲዳማ ህዝብ ነጻነት ትግል ነው። ለኔ ለልጆቼ ለቤተሰቤ የሚል አይነት ሰው አልነበረም። ለዚህ ማሳያው የወቅቱ ፖለቲካ ህዝቡን ሲያሰቃይ ጊዜ ሁሉንም ትቶ ወደ ትግል ነው የገባው። ለቤተሰቤ ይሄ ያለው የለውም የሚል አይነት አስተሳሰብ አልነበረው። የሱ አጀንዳ የሲዳማ ህዝብ አጀንዳ ነው። ለዛም ሳያንገራግር ነው የሄደው። እኛን ግን እግዚአብሔር ነው ይርዳ። ፓስፖርት ለማውጣት ራሱ ፓስፖርት ለማውጣት እንኳን ለናንተ ለይቼ አላወጣም ይለናል። ልጆቹን ከህዝብ ነጥሎ የማየት ባህል የለውም። ሁሌም የሚለን ሲዳማን አትበድሉ እናንተ የሲዳማ ልጆች ናችሁና ይለናል። በአጠቃላይሱ የኖረው ለሲዳማ ህዝብ ነው። ብሎጋ ጋርማ አንጣን ደሞተን ደንዶሞት ማገኘት የለ ታተካዮቴውን ከተና እስዳን ነው ያና ንከለሎ ቢለክኖሞ አንተ ዳርት ያና ነው ማንዶም እስዳን ነው ወቴ እኔ እንደውም እሱ ሲመለስ አግብቼ ነበር። ነገር ግን እንዲሁ እንደውሱ ምን አይነት ሰው እንደሆነ እንኳን መልኩን ለማየት እጅጓጉቼ ነበር። ምክንያቱም ሳይድም በፊት ቢሆን በስራ ምክንያት ከኛ ጋር አልነበረም። ድንገት መጣንም እናየውም እናገኘው እንደዛው እንዳለ ደግሞ ወጥቶ ሄደ። ከዛ በኋላ ግን ትልቅ ሆነን ነው የተገናኘ ነው። እንደዛም ሆኖ ተመልሶ እንደጓጓነው አብሮን አልሆነም። ብዙ ጊዜውን የሚያሳልፈው ስራ ላይ ነው። የማውራቱንም እድል እንኳን በሰፊው አላገኘንም። ማይ አን ኦሶ ያራማረ አሳው ጎሞራ ሎጌሻ ኦሶ ያዲሳፖንት ዴክቲዮ ወየና ጋሽውም ታይታው ሐላሊ ወሃቲያኪ ኢንሳ ለወራ ጋርቲዮ ዲኑይ ኖክ ኪታና ፎ ሞንሰኖታ ሚቱ አፎ አፋን ሆጎ ግን ዱሬሳን ነኮቶሮ ኪንቾ ወራሲዛቶ ፎከ ወራሲዛቶ አንድ ቀን አባቴ ከዚ ቆይታ በኋላ ሄጄ ለልጆቼ ምንም ስላላደረኩኝ ደስተኛ አይደለሁም ማለት እኔም ሊጠብቁ ይችላሉ። ነገር ግን ሀብትም ቢሆን ንብረትም አንተ የለህም። ነገር ግን ከዚ ተሻለ ጥሩስም ሰርተሃልና ከምንም ነገር በላይ የምንኮራብህ አባታችን ነህ። በዚህ ልታዝን አይገባ። እናም ጋሽ ሲሞት ከእርሱ የወረስነው ምንም ነገር አልነበረም። ኩን ያነደት ያኑ ደሞ ወርጂ አሰከሽውት ባሉ ሎሲሲ ሄሽውሲ ባሉ ሲዳማ ከገሺ በቃ ይገናም ከገ ተማሪው ከገሽ ጎባ ጎሳሪው ሚነዲ ሚኒው አዲስ አበባ ሲባ ሚንቶ ሚቶ ሚኒው ኮይነዋ አጥቶ የዚህን ያህል አዋቂና የተማረ ሰው የተባለውን ያህል የሚደርስ ንብረት አላፈራም። የረባ ቤት እንኳን አልነበረው። የ16 ልጆች አባት የሆነው ወልዳ ማኔል ዱባለ ድጉና ከልጆቹ ጋር የመኖር ሰፊ ድል ባገኝም አብሯቸው በነበረው ጥቂት ጊዜ ግን ልጆቹ እንዲማሩ ያደርግ የነበረው ድጋፍ የመልካም አባትነቱ ማሳያ ነው። አብራቹው ኖሮ ባስተምራቸው ካብራኩ የወጡ ልጆቹ የሱን መልካም ስራና በጎነት በመንፈስ ደግፏቸው በአሁን ጊዜ በሀገር ውስጥና ከሀገር ውጭ በተሰማሩበት የሥራ መስክ አመርቂ ውጤት ያስመዘገቡ ይገኛል። እሲያሪገን ሶነ በሰራ ተጋላዩ ለሙላዲ አከወረደ የነና መላሲ አኩጋቲው ታ እሱ ከሄደ በኋላ አብረውት ከሄዱት ከመለሰና ከደጀና ውጪ የቀረነው በሙሉ ያስተማረችን የነደጀነ እናት ናት። ወይዘሮ ማሚቴ ሙኤ ትባላለች። እሷም እየሰራች እየለፋች ነው ያስተማረችን። የኔም እናት እንደዛው ከነሱ ጋር ተባብራ ነበር የምትሰራው። ተባብረው ነው ሁላችንን ያስተማሩ። ማገኖ ጋላት ይለና ተቸሩ ዱንከ
በፓርላማ በአውራጃ አስተዳደርነት እንዲሁም በትግል ብዙ ነገር ሰርቷል። ግን ለህዝብ እንጂ ለራሱ ምንም ሀብት አላካበተም። ወንድምና እህቶቼ ጥሩ ደረጃ ላይ ደርሰዋል። የተወሰኑት ከሀገር ውጪ፣ የተወሰኑት ከሀገር ውስጥ በደንብ ተደራጅተዋል። ለወሬ አስዮ ያው ማኑ ተማራው ገደ ተራቴ አስዮ ማኑ ደሞ አፍራው ገደ ማኑ በደለማ ገደ ማናው ኢላው በደለቴ ሲጠቃማ ከሽው አይ ማንቹ ነኔው ጎዳማራ ደሲራ በደለማራ ደሲራ ተነት ያው ሲቲ ራይሲና በሰበት ያና ለወቱ ክሬት ዲኖስቲካ እነሲ አጥነ ኪሮ ማጋኑ እሺ ግዶ ላይው ዳፎ በሰበት ሲታነካ ለው ዱቻ ደረጃ ኮነ ጎባና ለው ሶኖሮ ዶቪንከ ዳንቹ ደረጃይኖ ኮቪቻኖ ኖሞ ወሉቱኖ ዶቪንከኖ እና ማጋኑ ካ ለውን ከነ ማቴራ ሲሱ ምኖ ደሙ ማሩሞዋ በቃሲዮ ናይወተ ማንሎ ተቀበነተ ያኖ ኦሶ ተማርቲ ሲኔ ኦሶ ተማርቲ ደጋቲ አጥዋ ሃደ ሃቶ ኢክታው ግዲት ሲያሲራኑ ልጆቹ እንደ ሌሎች ብሔር ልጆች እንዲማሩና ለነገሩ የሱ ልጆች ብቻ ሳይሆን መላው ሲዳማ ልጆች እንዲማሩ ያለው ጥረት ይገርመኝ ነበር። አባቱም ጭምርኮ ለትምህርት ከፍተኛ ትኩረት ይሰጥ ነበር። ፌሮ ለሚባል ቀበሌ 180 ጋሻ አንዳንድ ጠርብና ማገር ከህዝቡ እንዲመጣ አስደርጎ ትምህርት ቤት አስገንብቶ ነበር። በአጠቃላይ ልጅም አባትም ለትምህርት የሚሰጡት ትኩረት ይገርመኛል። ይህ ታላቅ የሲዳማ ህዝብ የነጻነት ታጋይ ወልዳ ማኑኤል ዱባለ ድጉና ድንገት ባደረበት ህመም ምክንያት ታሞ በእንግሊዝ ሀገር ሲታከም ቆይቶ ህዳር 10 2000 ዓመተ ምህረት በተወለደ በ77 ዓመቱ ከዚህ ዓለም በሞት ተለይቷል። ቀብሩም በኢትዮጵያ በተወለደባትና ትግሉን በጀመረበት ማለትም በቀድሞ አጠራር በዳሌ ወረዳ ባሁኑ ወንሾ ወረዳ በገጃባ ቀበሌ በልዩ መጠሪያው አቱካ በሚባል መንደር ታላላቅ የመንግስት አመራሮች የትግል አጋሮችና ወዳጅ ዘመዶቹ በተገኙበት ህዳር 17 2000 ዓመተ ምህረት በሲዳማ ባህላዊ የለቅሶ ስርዓት በታላቅ ክብር ገባአተ መሬቱ ተፈጽሟል። ለ45 ቀናት በበረሃ ያቋረጡ በዱር በገደሉ ለ13 ዓመታት የደከሙት እግሮች በብስለት ጦሩን የመራውና ለነጻነት የታገለው ብሩህ አይምሮ ለህዝቡ ያለው ታላቅ ፍቅርና ለነጻነት ያለው ጥልቅ ጉጉት በማይቀረው ሞት ተሸንፎ ቢቆምም እንዳይቆም አድርጎ በብዙዎች ልብ ውስጥ ያሰረጸው የእኩልነት ጥማትና ጉጉት እንዳይሞት አድርጎ በብዙዎች ልብ ውስጥ የዘራው የህዝብ ፍቅርና የማይበገር የትግል መንፈስ ግን ከመቃብር በላይ ሆኖ እስከመቼም ይዘከራል። አቦ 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 ናሮሮ ዮሬ ሮሮ ናምቦ ዮሬ አራዶሮሮ ተወልዳ ማኔል ዱባለ ድጉና ህዝቡን ገንዘቡና ሀብቱን የህዝቡን የነጻነት ትግል የኑሮ አላማና የሲዳማን እኩልነት የህይወቱ ግብ አድርጎ የኖረ እድሜ ዘመኑን ለህዝቡ የሰዋ የሲዳማ ህዝብ የቁርጥ ቀን ልጅ ነው። አላዱጎኒ ወልዳ ማኑኤል ዱባሌው ጀዋቱን ነወርቦ ዳጋሲ ወጤ ጅሮን ነጎሎ አስሬ
dagasira heere saino agge hegerera kaissannosi walaqote sharramanchooti.